በተለይ ከቅርብ ዓመታት ወዲህ የአማራ ጽንፈኛ ቡድኖች ህዝቦችን ኢላማ ያደረገ የጥላቻ ንግግር ዘመቻ በግላጭ በማድረግ ተጠምደዋል። በዚህ ቅስቀሳና ዘመቻ ላይ የሚዲያ ባለሙያንን የሚሉ ግለሰቦች ጭምር በተቆጣጠሯቸው ሚዲያዎች በኩል በስፋት ሐሰተኛ መረጃን እያሰራጩ ይገኛሉ። ሰሞኑን እንኳን የአማራ ተወላጅ የሆኑትና የአማራ ክልል ብልጽግና ጽህፈት ቤት ኃላፊ የነበሩት አቶ ግርማ የሺጥላ ከመገደላቸው በፊት በሐሰተኛ መረጃ የአያታቸው ስም አሬሮ ይባላል፣ ይህ ሰው ኦሮሞ ነው፣ ከዚህ በላይ ምን እንዲያደርግ ነው የሚጠበቀው በማለት ኢላማ እንዲደረጉ ቅስቀሳ ሲያደርጉ ተደምጠዋል።